Yegwe tataka tatana Desalam ezemin Chizakhara atanafum ጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ይህንን መልእክቴን በዓለም ዙሪያ ሆናችሁ የምትከታተሉኝ ቅዱሳን እንዴት ናችሁ? እኔ ወንድማችሁ ነብይ ዩኤልኝ ከትሩ ላይት ቲቪ ቻናል ከእውነተኛው ብርሃን ዓለም አቀፍ ቤተክርስቲያን ዛሬ ወደ እናንተ የመጣሁት ሁላችሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የውልደት መታሰቢያ በዓል እንኳን አደረሳችሁ ለማለት ነው። መጽሐፍ ሲናገር በርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለምን እንዲሁ ወዷል ተብሎ እንደተጻፈ ይሄ በዓል እግዚአብሔር አብ አንድያ የሆነውን ልጁን ኢየሱስ ክርስቶስን ለኃጢአታችን ለበደላችን አሳልፎ የሰጠበት ልዩ የስጦታ በዓል ነው። ስለዚህ ዛሬ ይህንን መልእክት የምትከታተሉ ቅዱሳን ይህን በዓል ስታከብሩና ስታስቡ ድሆችን ምንም የሌላቸውን ልንደርስላቸው የሚገባውን ሁሉንም እያሰባችሁ የእግዚአብሔር መንግስት እያሰፋችሁ እንዲሆን መልካም ምኞቴን እገልጣለሁ። እግዚአብሔር አምላክ ይባርካችሁ። ደግሜ ላለው እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የውልደት መታሰቢያ በዓል ሁላችሁንም እንኳን አደረሳችሁ። በተለያየ ዓለም ክፍል ላይ ያላችሁ ቅዱሳን አዲስ ዓመት 2020 ማለት ነው። እግዚአብሔር በሕይወታችሁ የተናገረውን የሚፈጽምበት ጸሎታችሁ የሚመለስበት የበረከትና የብልጽግና እንዲሆን ከወዲሁ ምኞቴን እገልጣለሁ። እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። ሻሎም። ካብል ያስታርቀን ተወለደ ኢየሱስ ካብል ያስታርቀን ተወለደ ኢየሱስ ካብል ያስታርቀን ተወለደ ኢየሱስ ተወለደ